Lesen Arat on screen digitizing. Bu güzey layroçaçının sertan kaç arasın bu hala. Yemin sarağın sıra. Mindinno yemin sarağın bilen mağok maçalarla. Bilem salini bime cemre. Mangado çilli saraçlarla. Uyum demo. Yonu building goçun. Uyum demo parçalı uçun. Bloko çilli saraçlarla. Salazi nazi yemin saraço sıraoç. Referansi asfalli ganyal. Yetno mi saraço. Yetin yok koordinat bu talay. አዲስ አበባ ነው ቦሌ ውስጥ ነው የካ ነው የት ነው ያለው ሚለው ነው አዋሳ ነው መቀሌ ነው የት ነው ማወቅ መቻል አለብኝ ማለት ነው ስለዚህ ለዚህ የሚሆነኝ ሪፈረንስ ዳታ ያስፈልገኛል ማለት ነው ስለዚህ ኦን ስክሪን ዲጂታይዚንግ ከመግባቴ በፊት ማፖቼን እስኪ ለምሳሌ ንክፈተውና ሮ ዳታ የካቲፍ ይላል እስኪ እቺን ዳታ አድ እናርጋ Çi real fotoğraf nat, zoom argan nat. Nemsali hem taut. Yekka ust hayat adda baba akkabavi. Ya building oş naço nazi. Ya oradi oda bita kristiyano akkabavi ç akkavno. Selazi hinnin digitize marag. Yehim forest le msali delinit marag makallal binfellig. Digitize marag alab. Le mesrat bemindin no minzaro. ለምሳሌ እዚህ ጋር እንጣና ላይሮቻችንን ቀድም የፈጠርናቸው ነን አድሚኒስትሬተሪ ባውንደሪ ውስጥ ነው አይደል ብሎክ ይላል ሳይት ባውንደሪ እቺን ሳይቷን መከለል ከፈለኩ በዚች በሳይቷ ዲዛይን ማድረግ ከፈለኩ በመጀመሪያ የት ነው የሚሄደው እዚች ጋር አንድ ቱል አለች ራይት ክሊክ አድርገን ኤዲተርን ዲስፕሌይ ማድረግ አለብን ኤዲተር ኦኬ ከዛ እዚች ጋር ነጋና ስታርት ኤዲት በምንድነው ስታርት የምታደርገው ያለኝ ነው በምንድነው ነው ያሰብኩት በባውንደሪ አይደል ስለዚህ ብሎክ አለ ድሬኔጅ አለ ሌክ አለ ሪቨር አለ ሮድ አለ ሳይት ባውንደሪ አለ እኔ የምፈልገው ሳይት ባውንደሪ ስለሆነ እቺን ክሊክ አደርጋለሁ ሳይት ባውንደሪ ሆኖ ደግሞ በፖሊጎን ሬክታንግል ሰርክል ይላል አይደል እኔ አሁን ፖሊጎን ነው እንደምፈልገው ሼፕ ስለማረግ ስለዚህ እዚች ጋር መጣና የምፈልጋትን ሳይቷን ለምሳሌ መስራት የፈለኩት ከዚህ መልስ ያለው አካባቢ ሊሆን ይችላል ስለዚህ ሳይቲን ከለልኩት ማለት ነው ግድ ሌላ እዚች ጋር ደግሞ ለብቻችን ሌላ ነገር መስራት ከፈለኩ እንደዚሁ ዲዛይን ማድረግ ይችላል ማለት ነው መጨረሻ ላይ መንገዱን ለምሳሌ መንገድ መስራት ከፈለኩ አሁን ደግሞ ምን አረጋለሁ እቺን የሰራዋትን ስቶፕ ኢዲት ለዋለሁ መጀመሪያ ሴቭ ኢዲት ዜን ስቶፕ ኢዲት ከዛ እንደገና ገባና ስታርት ኢዲት አሁን ደግሞ ምንድነው መሰራው ሮድ አይደል ስለዚህ ሮድ አሁን መንገዱ አልታየኛለ ስለዚህ ጋር መንገዱን እዚ ውስጥ ለውስጥ ለመስራት ሪፈረንሱ ስለማይታየኝ ምን ላድርግ ይሄንን ሆሎ ክፍት ላድርገው እዚ ጋር ደብል ክሊክ አረግና ሆሎ ባውንደሪውን በቀይ ከለር አርግ ኦኬ ሳይት ይሄ ነው ስለዚህ መንገዴን እዚህ ጋር መስራት ይችላል አዲስ መንገድ እዚህ ጋር ማውጣት ተፈልግ ካርቭ ማረክ ከፈለኩ እዚህ መንገድ መስራት ይችላል ማለት ነው ሌላ እንደዚህ መስራት መንገዶቻችን ሰራን ማለት ነው ሌላው ሌክ መስራት ከፈለኩ ደግሞ እንደገና ሴቭ ኢዲት ስቶፕ ኢዲት ስታርት ኢዲት አሁን ደግሞ ሌክ ለምሳሌ እዚህ ጋር ውሃ አለን ብለን ካሰብ ሶ ማፑን ከዚህ በኋላ ማጥፋት እንችላለን ሶ እዚህ ጋር መንገዶች አሉ ሪቨራንትን ሌክ አለን የሳይት ባውንደሪ አለ ብሎኮቻችንን ህንጻዎቻችንን በሙሉ መስራት እንችላለን ማለት ነው አሁን ያሉ ህንጻዎችን ደግሞ ያንዳንድ ቢልዲንጎች መስራት ከፈለግን በአጋጣሚ ነው የቢልዲንግ ላየር አልሰራሁም ስለዚህ ሲጋራይት ክሊክ ኒው ፊቸር ክላስ ቀርታ ይሄን ኤዲተር ስቶፕ ማለት አለብኝ ሴቭ ስቶፕ ራይት ክሊክ ኒው ፊቸር ቢልዲንግ
ፖሊጎን ነው። ኦኬ ጨረስን። ስለዚህ እነዚህ ቢልዲንጎች ለመስራት ስታርት ሪስ ቢልዲንግ ኤግዚስቲንግ ቢልዲንጎችን እንደዚህ ያደረግን ዲጂታይዝ ማድረግ እንችላለን ማለት ነው። መልቀም ነው ማለት ነው። አዲስ ደግሞ የምንሰራው ቢልዲንግ ካለ ከፈለግን ዊከን እዚህ እንደዚህ እያደረግን ይሄ ስክሪን ዲጂታይዚንግ እንለዋለን ማለት ነው። ቴንኪዩ። እንደዚህ እያደረጋችሁ እናንተ ዲጂታይዝ ለማድረግ ሞክሩ በሙሉ። ለዛሬ ግን በዚህ አበቃለሁ። በሚቀጥለው ሌሰን እስከምንገናኝ ይህን ደጋግማችሁ ፕራክቲስ አድርጉት። ቴንኪዩ።